ውድ የሸገር ታይምስ ታዳሚዎች አሽከር ሲዩን ጣሶ መንዘው የከተበው የንጉሱ ገመና እንደቀጠለ ነው። በስድስተኛው ክፍል ላይ ንጉሰ ነገስቱ እንደወትረው ብዙ ሰው እንደማይጎበኛቸው ገልጾ ነበር። የኋላ ኋላ ግን የተለያዩ የጦር መኮንኖችና ባለስልጣኖቻቸው እየመጡ ያነጋገሯቸው ነበር። ክፍል 6 ነው ቋጨነው ጄነራል ታፈሰን ከመኝታ ቤት ገብተው ያነጋገሩ እንደነበር በመግለጽ ነው። ክፍል 7ን እነሆ። በዚሁ ጊዜ ለወል ራስ መሩ ከጦር ኃይል አባሎች ከተላኩ መኮንኖች ጋር ከጃንሆይ ቢሮ አጠገብ በሚገኘው የጠቅላይ ሚኒስትር ቢሮ ውስጥ ያነጋግሩ ነበር። ጃንሆይም በሰዓቱ ወደ ገበታ ቤት ሄደው ለወል ራስ መሩ ንግግሩን ስላልጨረሱና አቋርጠው መምጣት ስላልፈለጉ እርሳቸው ጨርሰው እስከሚወጡበት ድረስ ከገበታ ቤት ቁጭ ብለው ይጠብቁ ነበር። በ7 ሰዓት ከ25 ንግግሩ ስላለቀ ለወል ራስ መሩ ወደ ገበታ ቤት መጡ። በዚሁ ጊዜ ደጃዝማች ከበደ ተሰማ አብሯቸው ስለነበሩ ገብተው ምሳ በሉ። ከምሳ በኋላ በ10 ሰዓት አዲስ የአፍሪካ ህብረት ዋና ጸሐፊ ሆነው የተሾሙትን አነጋገሩ። በ10:45 ደግሞ የጊኒን አምባሳደር አነጋግረው የሻይ ግብዣ አደረጉላቸው። በ11 ሰዓት ተኩል አድሚራል እስክንደር ብዙ ዶክመንት ይዘው መጥተው ብዙ ቆዩ። እርሳቸውም ወጥተው እንደሄዱ ሌተናል ኮሎኔል አቢኔር አስፋው ሄደው ላሞቹን ፈረሶቹንና ውሾቹን እንዲያበሉ አዘው ከዚያም ለራሳቸው ደግሞ ባርዛፍ መጥቶ ከመንጅታ ቤት እንዲቀቅልላቸው ነገሩና ወደዚያው የባርዛፍ ቅጠል መጥቶ ተቀቀለላቸው። በዚሁ ቀን ግርማዊነታቸውን ስመለከታቸው የመጨነቅና የመተከስ ስሜት ጎልቶ ይታይባቸው ነበር። ከዚህም በላይ ቤተ መንግስት በጣም ጭር ያለ ከመሆኑም በላይ አንዳንዶቹ በአካባቢያቸው የነበሩት ባለስልጣኖች የመፍራትና የመጨነቅ ስሜት ይዞ ያናውዛቸው ነበር። በ15 1966 ዓ ም ጠዋት በተለመደው ሰዓት ወደ ቢሮ ወጡ። ከዚያም ከወትሮ በተለየ ሁኔታ ለ6:10 ጉዳይ መጥተው መኝታ ቤት ገብተው ከቆዩ በኋላ በ7:10 ምሳ በልተው ተኙ። ከሰዓት በኋላ በ10:30 ተነስተው ሻይም ሳይጠጡ ወደ ቢሮ ወረዱ። ከዚያም ከተለያዩ ባለስልጣኖች ጋር ሲወያዩ ከቆዩ በኋላ የጦር ኃይሎችን ተወካዮች ሲያነጋግሩ ከቆዩ በኋላ ወደ መኝታ ቤታቸው በ12:55 ተመለሱ። ሲመለሱ ትልቅ የሐዘን ምልክት ይታይባቸው ነበር። ዝም ብለው በመተከዝ ያስቡ ነበር። ከዚያም ደጃዝማች ከበደ ተሰማን አስጠርተው ለጥቂት ደቂቃዎች ያክል አነጋግሯቸው ሲወጡ በ1:25 የግል ሐኪማቸው መጡ። እርሳቸውም ንግግራቸውን ጨርሰው ሄዱ። የጦር ኃይሎች አባሎችን ተቀብለው ባነጋገሩበት ወቅት አብረዋቸው የነበሩ ባለስልጣኖች ለወል ራስ መሩ፣ ደጃዝማች ከበደ ተሰማ፣ ጄኔራል አማን፣ ጄኔራል አሰፋ ደምሴ፣ ብርጋዴር ጄኔራል ኃይለ ጊዮርጊስ መኮንን፣ አቶ ሰለሞን ገብረ ማርያም ነበሩ። በሐምሌ 16 1966 ዓመተ ምህረት ለልደታቸው የመጣላቸው ስጦታ በጣም ትንሽ ነበር። ለዚያውም የማይረባ ነው። ያ በየዓመቱ ቤት ያጣበብ የነበረው የስጦታ ዕቃ ምንም አልነበረም። ያውም ከአሽከሮቻቸው ነበር። ከልጆቻቸው በጣም የተወሰኑት ብቻ ናቸው የመጡት። በሐምሌ 17 1966 ዓመተ ምህረት ጠዋት ከቢሮ አልወጡም። ምክንያቱም ዝናብ ይጥል ስለነበር ቅዝቃዜውን ምክንያት በማድረግ ነው። እዚያው ባለው ቢሮ ገብተው ትንሽ ከቆዩ በኋላ ወደ መኝታ ቤታቸው ተመለሱ። ለዚያውም ምንም የሚያነጋግሩት ሰው አልነበረም። ከዚያም ራስ መሩ አቶ ሙሉጌታ ስነ ጊዮርጊስ ስለመጡ አነጋገሯቸው። እነርሱን አነጋግረው እንደተመለሱ ልብሳቸውን አውልቀው ተኙ። በዚህ ጊዜ በጣም የመገረም መልክ ነበራቸው። በ5:30 አድሚራል እስክንድር መጥተው ከገቡ በኋላ ቴፕ አስመጥተው በሐምሌ 16 1966 በ8 ሰዓትና በሐምሌ 17 1966 ዓ ም ጠዋት በኢትዮጵያ ሬዲዮ ከጦር ኃይሎች ደርግ የተሰጠውን ማብራሪያ አዳምጠው እንደጨረሱ አድሚራልና አቶ መንበረ ሆነው የሞቀ ንግግር አድርገው ነበር። ከዚያም ደጃዝማች ከበደ ተሰማን አስጠርተው ለ20 ደቂቃ ያክል አነጋግረው ወጡ። በ6:40 ደግሞ ለልት ተናኝ መጥተው እስከ ምሳ ሰዓት ድረስ ቆዩ። ከሰዓት በኋላ በ10:45 አቶ ትኳዳነን ፎቅ በሚገኘው ትንሽ ሳሎን ውስጥ ለ10 ደቂቃ ያህል አነጋግሯቸው። በ10:55 ጄኔራል አሰፋን ጥራ ብሎኝ ከጠራኋቸው በኋላ ጃንሆይ እኮ አሁን ምን የሰማኸው ነገር አለ? ምንድንስ ነው የሚወራው? አንተስ በምን ሁኔታ ነው የምትከታተለው? ሲሉ ንዴት በተሞላበት ቃል ጠየቋቸው። ጄኔራሉም በወታደሩ መካከል ትልቅ መበጣበጥ አለ። ሕዝቡም ሆነ ወታደሩም የበቀደሙ ሹመት ጃንሆይ ወደው ሳይሆን በመገደድ ነው በማለት ትልቅ እንቅስቃሴ በመደረግ ላይ ነው ብለው ነገሯቸው። በዚህ ጊዜ ነገሩ ስለተማታባቸው ነው መሰለኝ ብዙ በመጨነቅ አሰቡ። ሚካኤልን የሾሙት ጃንሆይ አስበውበት አይደለም ነው የሚሉት አሏቸው። ሚካኤልን እኮ እኛ ነን የሾምነው ነው ምልህ
ብለው ተቆጡ። ጄኔራሉም አሳቡን ያቀረቡት ወታደሮች እኮ ናቸው አሏቸው። ታዲያ ሚካኤል ዘራችንና የትልቅ ሰው ልጅ ስለሆነ አይደለም ወይ ተስማማ ነው አሏቸው። ከዛም አሁን ለጄኔራል ታፈሰ፣ ለአቶ ትኩና፣ ለጄኔራል ጃጋማና ለሌሎቹም ሁሉ ወታደሮች እንደሚሉት አይደለም፣ እኛ ሐሳባቸውን ተቃዋሚ ነን። ይህንኑ በተቻለ መጠን ለሁሉም ለመንገር ሞክር፣ ለየድሩም በፍጥነት ይነገር ብለው እንደጨረሱ ጄኔራሉ እኔን ደጃዝማች ከበደ ተሰማንና ብላታ አድማሱን እንይዛለን ብለው በመማከር ላይ ናቸው። እንዳውም ብላታ አድማሱ ወደ ውጭ ለሕክምና በሐምሌ 20/1966 ዓመተ ምህረት ከጧቱ በአራት ሰዓት ልጅ ሚካኤል ምሩ እምድር ቤት ባለው ትልቅ ሳሎን ውስጥ ቃለ መሐላ ፈጸሙ። ይሄዱ ተብለው ቢጠየቁ በቃሬዛም ቢሆን አምጥተን እናስራለን እንጂ አይሄድም ብለዋል ቢሏቸው እኮ ለማናቸውም ጉዳይ በደንብ ተከታተል፣ እነ ጄኔራል ታፈሰ፣ ጄኔራል ጃጋማና አቶ ትኩ ተጠርተው መመሪያ እንድንሰጣቸው አድርግ ብለው ተለያዩ። በሐምሌ 21/1966 ዓመተ ምህረት ጠዋት ከቤተ ክርስቲያን እንደተመለሱ ወደ መኝታ ቤታቸው ገብተው ተኙ። ከዚያም አንዳንድ ሴቶችን ከመኝታ ቤታቸው አስጠርተው ሲገቡ መለከት ነበር። ከሰዓት በኋላ ሰበታ ሄዱ። እዚያ ደርሰው ሲመለሱ ጉንፋኑ ስለተነሳባቸው ባህር ዛፍ አስቀቅለው ተኙ። በሐምሌ 22/1966 ዓመተ ምህረት ጉንፋኑ ስላመማቸው ተኝተው ዋሉ። በሐምሌ 23/1966 ዓመተ ምህረት ጠዋት በተለመደው ሰዓት ቢሮ መጡ። አሁንም ጉንፋኑ ስላልተሻላቸው ተኝተው ዋሉ። ከሰዓት በኋላ ወደ ማታ ገደማ ጊዮርጊስ ቤተ ክርስቲያን ሄደው ተመለሱ። በሐምሌ 24/1966 ዓመተ ምህረት ጠዋት በተለመደው ሰዓት ወደ ቢሮ መጡና ወደዚያው ተመልሰው ተኙ። ሰውነታቸውን በጣም ከብዷቸው ነበር። ከሰዓት በኋላ በ11 ሰዓት ወደ ውጭ ወጥተው ተመልሰው መጡ። በሐምሌ 25/1966 ዓመተ ምህረት ጉንፋኑ በጣም ስለጠናባቸው ጠዋት ሳይነሱ ቁርሳቸውንም ከመኝታ ቤት በልተው ተኙ። ጠዋት በ3 ሰዓት ተኩል ደጃዝማች ከበደ ተሰማን፣ ከዚያም ጄኔራል አሰፋን ከመኝታ ቤት አነጋግረዋል። ምሳ ግን ገበታ ቤት ሄደው በልተው እንደጨረሱ ጄኔራል አሰፋ ደምሴን አስጠርተው ከሳሎን ለአንድ ደቂቃ ያክል አነጋገሯቸውና ወደዚያው አንድ ባህታዊ ስለመጡ ወደ ቢሮ ወርደው ጄኔራሉ ያመጧቸውን ባህታዊ ለ15 ደቂቃ ያህል አነጋግረው በ8 ሰዓት ከሩብ ወደ መኝታ ቤታቸው ተመልሰው ተኙ። ወደዚያው ሴቶች ተጠርተው ሲገቡ አይ ነበር። ነገሩ ሁሉ በድብቅ መሆኑ ቀርቶ በይፋ ሆኗል። ሰሞኑን ምንም ሥራ ከማጣታቸውም በላይ ጤናቸውም የተቃወሰ ነበር። በጣምም የመበሳጨትና የማዘን ስሜት ነበራቸው። በዚሁ ሰሞን በ10 ሰዓት ልብስ ሲለብሱ የአንድ የቅኔ መጽሐፍ ውስጥ የሕዝብህን ኀጢአት አይተህ እንዳላየሁን የሚል አገኘው ብለው ነገሩን። በዚሁ በሐምሌ 25/1966 ዓ ም በ10 ሰዓት ከ45 ወደ ውጭ ወጥተው በ11 ሰዓት ከ30 ተመለሱ። ወደዚያው ጄኔራል ታፈሰን አነጋገሩ። ከዚያም በ11 ሰዓት ከ45 አቡነ ቴዎፍሎስንና ልጅ ሚካኤልን፣ ደጃዝማች ከበደ ተሰማን፣ ጄኔራል አሰፋንና ጄኔራል ታፈሰን አንድ ላይ እስከ ምሽቱ 1 ሰዓት ከሩብ ድረስ አነጋግረው ወደ መኝታ ቤታቸው ተመለሱ። በዚህ ጊዜ በጣም የመበሳጨት መልክ ነበራቸው። እንደ ወትሮው ከአልጋ ላይ ቀደም ማለቱን ትተው መኝታ ቤታቸው ውስጥ ይንቆራጠጡ ነበር። ወደዚያው ልዕልት ተናኘ ሲመጡ ቁጭ ብለው እስከ እራት ሰዓት ድረስ ሲወያዩ ቆዩ። እራት በልተው እንደጨረሱ ፊልም ማየታቸውን ትተው ወደ መኝታ ቤታቸው ገቡ። ልዕልት ተናኘን አስጠርተው ትንሽ ተነጋግረው ተለያዩ። በሐምሌ 26/1966 ዓመተ ምህረት ጠዋት ከመኝታቸው ሲነሱ በጣም ከመዘጌታቸውም በላይ ከወትሮ በጣም ብዙ ለውጥ ይታይባቸው ነበር። ረፋድ ላይ ልዑል ራስ ምሩ መጥተው ከመኝታ ቤት ብዙ አነጋግረዋቸው ተመለሱ። በሐምሌ 27/1966 ዓመተ ምህረት ለ5 ሰዓት ሩብ ጉዳይ ሲሆን ወይዘሮ ፀሐይ መገርሳ መጣች። በዚህ ጊዜ እኔና አቶ ወሰኔ አማረ ስለነበርን እኛ ድረስ መጣችና ጉዳይ አለኝና ንገሩልኝ ብላ በቁጣ ቃል ጠየቀችን። ዝም አልን። ከወሰኔ ጋር በሌላ ጊዜ እኔ እግዞት በነበርኩ ጊዜ ተጣልተው ኖሮ ይህንኑ መሠረት በማድረግ እንደ ከዚህ ቀደሙ ደግሞ እንዳትከለክለኝ ቶሎ ሂድና ንገር አለችው። እርሱም በጣም በመናደድ አንቺ ለመሆኑ ምናቸው ነች እንደዚህ የምትንቀባረሪብን? ስትፈልግ ይጠብቂና ሲወጡ እጅ መንሳት ትችያለሽ አላት። በዚህ ጊዜ ለቅሷን በረጅሙ ለቀቀችው። እምባዋ እንደ ጎርፍ ይወርዳል። አቶ ክበቡ ኃይሌ በቅርቡ ነው ይመለከቱ ስለነበር ለቅሷን እንድትተው በጣም አድርገው ለመኗት። እርሷ ግን ባሰባት እንጂ አልቀነሰችም። እኔም ይህን ልጅ ዛሬ ይጣሉታል ብዬ በጣም ፈራው። ቢቸግረኝ ሄጄ እኔ ነግርልሻለሁና ለቅሶሽን ተይ፣ አለበለዚያ ግን ከእኔ ጋር ከብዙ ነገር እንዳንዳረስ አልኳት። እርሷም እምባዋን እየጠራረገች እሺ አለችኝና ልሄድ ስል ብቻ ከነገርክልኝ አሁን ንገርልኝ
ምክንያቱም ሜክሲኮ ነገ ጠዋት ነው የምሄደው አለችኝና ለነግርላት ከባው ከዛም ፀሐይ ለመሰናበት መጣለች አልኳቸው እርሳቸው ቶሎ ጥራት አሉኝና ሶጣ ያለቀሰች ወደ እርሳቸው ጋር ስልክ ትደውላለች እኔም እጄ ገፈተርኳትና ስልኩን ዘጋውባትና ምን ትጨማለቀለሽ ትፈልጋለሽ ጸጥበይና ግቢ አትፈልጊም ወደምትሄጂበት ሂጂ ስላት ይቅርታ አድርግልኝ በላቀባች ወደዚያው ወደ መኝታ ቤቱ መግባት ስትጀምር እየየው አለቀቀችው እኔም በጣም አዘንኩ ራሴንም ታዘብኩት ለምን በጥፊ ያጠራቀርኩ አላባረርኳትም ብያዘንኩ ብቻ እኔ ነገርኩላት ወሰኔን እንዳይጣሉት በማሰብ ነበር ከገባች ትንሽ ቆይተው ደወሉ ሌላ ሰው ስላል ነበር ነይሮጬ ገባው ስገባ እርሳቸው አልጋ ላይ ጋደም ብለው እርሷ ደግሞ ካልጋው ጫፍ ላይ ቁጭ ብላ እየየዋን ቀጥላለች ወደዚያው ከበባውን ቶሎ ጥራ አሉኝ እኔም አቶ ከበባውን ፈልጌ ጠራው እርሳቸውም እንደገቡ ከወሰኔ ጋር በምን ምክንያት እንደተጣሉ እንዲመሰክሩ ተጠይቀው ሲመለሱ አንድ በአንድ በዝርዝር ተናገሩ ትንሽ ቆይተው ደወሉ እኔም ሮጬ ገባው እኔ አሰብኩት እኔንም መስካሪነት ቆጥራኝ እንደመሰክር ፈልጌ ነበር ነገር ግን የኔ መስከርነት ስላልተፈለገ ከመመስከር ይልቅ ወሰኔን ጥራ አሉኝ ባይል ተቆጥተው ነበር የተናገሩት በጣም ተናደዋልና ተጠንቅቀ ተናገራልኩትና ሲገባ አይ እስኪ ከኔና ከርሷ ማንኛችን እንደምንበልጥባቸው ይለያል ብሎ ገባ እንደገባ ባይል ጮህበት እርሱም ባይል ጃንሆይ ይሁሉ ድቀት የመጣው አንደኛው መንገድ እነርሱ እኮ ናቸው ይሄን እንዴት አይገነዘቡም ብሎ ባይል ብስጭት በተሞላበት ቃል ተናገራቸው እርሳቸውም ከቁጣቸው ተቆጥበው በሉጣልኝ አሉት እርሱም ከወጣ ከትንሽ ደቂቃ በኋላ ወጣች እኔ ሄጄ ሙልጭ አድርጌ ሰደብኳት እርሷም ጭጭ ብላ ሄደች እርሷ ከሄደች በኋላ ሁለት ጊዜ ጠርተው ተጨቃጨቁ ወደዚያው በስድስት ሰዓት ከሮብ ለልት ተናኘ ስለመጡ ጭቅጭቁ ሊቆም ቻለ ከሰዓት በኋላ በአስር ሰዓት ከአርባ አምስት ከመልበሻ ቤት ሻያ ገባንላቸውና ስንቀዳላቸው ትናንት መድኃኔዓለም ሄደናል ወይ መድኃኔዓለምስ ትናንት አይደለም ወይ ብለው ቢጠይቁን የለም መድኃኔዓለም ዛሬ ነው አልናቸው እርሳቸውም ታዲያ ለምን ለቅዳሴ አልሄድንም ብለው ቢጠይቁን የለም ሄደዋል ነገም እሁድ ስለሆነ ይሄዱ እንደሆነ ብንላቸው እርሱን እግዚአብሔር ያውቃል ብለው ተነሱ ታዲያ ማታውኑ ቤተ ክርስቲያን አልሄድንምና ንገሩ ብለው ትእዛዝ ሰጡና ወደ መኝታ ቤታቸው ገቡ ነገር ግን ጠዋት ተነስተው መሄድ አለብኝ ብለው ሄዱ ከግዞት ከተመለስኩ በኋላ ያየሁት ልዩ ልዩ ለውጦች በፊት የሴት አሳላፊዎች አልነበሩም ከሐምሌ ወር 1965 ዓመተ ምህረት ጀምሮ ነው አሉ የሴት አሳላፊዎች ከገበታ ቤት ገብተው መስራት ጀመሩት ነርሱም በቀን ሁለት ሁለት ሆነው ቁርስና ምሳ ያበላሉ በዚህም ጊዜ ከወንዶቹ ይልቅ ሴቶቹ የተለየ ክብር እንደዚሁም በየቀኑ ጉርሻ ይሰጣቸዋል በጣም ያስገረመኝ ሌላ ጉዳይ ምንድነው ግርማዊነታቸው በአስር ሰዓት አካባቢ ከመኝታቸው ሲነሱ ከመውጫቸው ላይ ከምትገኘው አነስተኛ ሳሎን ውስጥ የአቧራ ማንሻ ጨርቅ ይዘው ይቆማሉ ሲወጡ መጀመሪያ የሚያዩት እነርሱን ነው ይህም ለምን እንደሆነ ስላልገባኝ መጠያየቅ ጀመርኩኝ ብዙዎቹ ሊገልጹልኝ ፍቃደኞች አልነበሩም ነገር ግን አንድ በቦዮች ውስጥ ኃላፊነት ያለው ልጅ ስላለና የዚያ አካባቢም ምክትል ሹም ስለሆነ እንደ ቀልድ አድርጌ ጠየቅኩት እርሱም እንዲያለኝ ይኸውም ያንተ ጌታ ጠዋትም ማታም ቁጣቸው አልቻላለ ገበታ ቤት ገብተው ሲወጡ ከመኝታቸውም ተነስተው ሲወጡ ያገኙትን ሁሉ እየተሳደቡ ስላስቸገሩ ከሹማምንቶቹ ጋር ተመካክረን ፍላጎታቸውን የምናረካበትና ከቁጣ ማብረጃ ዘዴ ያገኘን ይኸውም በአሁኑ ጊዜ በዚህ ቤት ውስጥ ሴቶች በጣም ተፈላጊ ስለሆኑ አካባቢያቸውን በእነርሱ ማጠር አለብን ብለን ወሰንና ሴቶች በአስር ሰዓት በዚያ አካባቢ እንዲቆሙ አደረግን ከዚያ ጊዜ ጀምሮ ቁጣ የሚባል ነገር የለም ሰላም ሆነ ከዚያም በላይ ሴቶቹ በዛ አካባቢ ሲገኙ ብዙ ገንዘብ ማግኘት ጀምረዋል አለኝ እኔ እንደገባኝ ባለስልጣኖቹና በቅርብ ያሉ አሽከሮች ሴቶቹን መነገጃ ከማድረጋቸውም በላይ ግርማዊነታቸውን በማታለልና በመደለል አሳቢ በመምሰል ተወዳጅ ለመሆንና ለዝርፊያ እንዲያመቻቸው ያደረጉት ወጥመድ ነው ሌላው መንገድ ደግሞ ሴቶቹን ለራሳቸው ወዳጅ በማድረግ በዛ አካባቢ እንዲሰሩና ዘወትር እንድትታይ በማድረግ በልዩ ልዩ ዘዴ እንድትቀርብና ገንዘብ እንድትዘርፍ ያደርጉና ከገንዘቡ ይካፈላሉ። በዚህ መንገድ ያልተጠቀመ ባለስልጣን የለም። እኔ እንደተመለከትኩት ቤተመንግስቱ በጣም ትልቅ የቲያትር ቤት ሆኗል። የግርማዊነታቸው ትእዛዝ እንደሆነ ምንም ተሰሚነት እንደሌለው በተለያዩ መንገዶች ለመረዳች ያለው። ለምሳሌም ያክል እኔ ከግዞት እንደተመለስኩ ቤቴን የወሰደው ልጅ
የራሱ ቤት ስላለው የኔን ቤት ለቆ ከራሱ ቤት ይግባና የኔን እንዲለቅ በእሸቱ አማካይነት ለግርማዊነታቸው ተነገራቸውና ተዛዙ ተነገረው። ከዚህም በላይ ለደጃዝማች ብርሃነ መስቀል በተቻለ ፍጥነት እንዲያስለቀቁ ከመኝታ ቤት ድረስ ተጠርተው ተነገራቸው። እርሳቸውም እጅ ነስተው ወጡ። እርሱም ሆነ እርሳቸውም ካጠገባቸው ከሄዱ በኋላ ረሱት። 7 ቀን አለፈ። እንደገና እሸቱ ሄደና ተዛዛቸው በስራ ላይ አለመዋሉንና እኔም በችግር ላይ መሆኔን ነገራቸው። እርሳቸውም በጣም በመቆጣት ሁሉንም ጠርተው ዛሬውኑ እንዲለቅ ለልጁ ለደጃዝማቹ ደግሞ ተቆጣጥረው እንዲያስለቅቁ አጥብቆ አዘዙ። አሁንም እነርሱ ከመጠየፍ አልቆጠሩትም። እንደገና 5 ቀን በኋላ ልጁ እንዴት እኛ ከዚህ ትእዛዛቸውን ካላከበርን የውጭው ምን ይፈረድበታል በማለት ለ3ኛ ጊዜ ሄዶ ነገራቸው። እርሳቸውም ሁሉንም ከቢሮ አስጠርተው ምርር ብለው ነገሯቸው። ትእዛዙን ተቀብሎ ሲወጡ ይስቁ ነበር። ነገር ግን በዚያ የነበሩ ሌሎች ሰዎች ስለወቀሷቸውና ስለሰደቧቸው 2 ቀን በኋላ ተለቀቀልኝና ገባው። በሐምሌ 30 1966 ዓ.ም ተጠዋት ስለ ሰራተኞች መዘበራርቅና አለመስተካከል ስንወያይ ብዙዎቹ ይህን ሰሞን የደም እንባን የሚያለቅሱት አለኝ። ከነዚህ ውስጥ አንደኛዋ ወይዘሮ መክሮቢነሱ ናቸው። መክሮቢነሱ ንግሥት ዘውዲቱ ለልዑል አልጋውራሽ ተፈሪ መኮንን እንደ ስጦታ አድርገው የሰጧቸው ናቸው። ታዲያ ከዚያ ዘመን ጀምሮ እስካሁን ዘመን ድረስ የአበሻ ወጥ ቤት በመሆን ያገለገሉ ናቸው። በዚህ ረጅም ጊዜ ውስጥ ምንም የሌላቸው ፍጹም ደሃ ሴት ናቸው። ታዲያ ሴትየዋ የታወቁ ሲሆን ለምን ከችግር እንደማያላቅቋቸው አይገባኝም። ለምሳሌ ያህል በ1964 ዓመተ ምህረት የምሳ ግብዣ ተደርጎ ጸሐፌ ትእዛዝ አክሊሉ ሀብተወልድ የዶሮ ወጥ በርከት አድርገው በልተው ስለነበር ለጃንሆይ ሲነግሩ እንደ ዛሬ የዶሮ ወጥ ጣፍጦኝ በልቼም አላውቅ ቢሏቸው ማን እንደ ሠራው አስጠየቁና መክሮቢነሱ መሆናቸው ተነገራቸው። በዚህ ጊዜ መክሮቢነሱ እኮ በጣም የታወቀች ናት፣ እንደዚህ አትምሰል፣ ሥራዋን አክባሪ ጨዋ ነች። ንግሥት ለእኛ ከሰጡን ጀምሮ ከእኛው ጋር ብዙ መከራ አይታለች። እምነቷንም አንድም ቀን አቋርጣ አታውቅም። በጣም የሰለጠነች አገልጋያችን ነች አሏቸው። ታዲያ እኚህ ሴት ጡረታ ሲወጡ የጡረታ አበል ያገኙት 20 ብር ብቻ ነው። ስለዚህ እኚህ ሴት በጣም ስለሚያዝኑና አገልግሎታቸው ሁሉ ዋጋ ስላጣ ማስታወስና አንድ ነገር ይደረግላቸው ብንል ሙሉ ቤት አዛዡ ነግረው ምንም መልስ አላገኙም አሉኝና ተነስተው ሄዱ። ከምሽቱ በሁለት ሰዓት ለጄኔራል አሰፋና ለብላታ አድማሱ ረታ ከጦር ኃይሎች ደርግ የተሰጠውን ማስጠንቀቂያ ከሰሙ በኋላ በ3 ሰዓት ከሩብ ጄኔራል አሰፋ ጃንሆይ ከራስ ሲነሱ ጠብቀው የተሰጣቸውን ማስጠንቀቂያ በጥብቅ በመቃወም ለጃንሆይ እንዲህ አሏቸው። ጃንሆይ በተቻለ ፍጥነት ጦርነት ማወጅ አለቦት፣ አለበለዚያ ዛሬ እኔን ይወስዳሉ። ትንሽ ቆይተው ደግሞ ግርማዊነቶን ለመውሰድ ስለሚዘጋጁ ጃንሆይ ያውጁ በማለት ምርር ብለው ተናገሩ። ከዚህም በላይ እኔን በጣም የሚያሳዝነኝ የእኔ መያዝ ብቻ ሳይሆን ጃንሆይ ብቻዎትን መቅረት ሆኖ በማለት ሲናገሩ፣ ጃንሆይ ደግሞ ሲሉ እኛን የሚያሳዝነን ይህ ሳይሆን ሌላ ነው በማለት መለሱላቸውና ለብቻቸው ሆነው ለብዙ ደቂቃዎች ያክል ሲነታረኩ ቆዩና ተለያዩ። በነሐሴ 1 1966 ዓ ም ጠዋት ወደ ቢሮ ከመሄዳቸው በፊት በ3 ሰዓት ከ10 ብላታ አድማሱ ከተገኙበት ቦታ ድረስ ሄደው አነጋገሯቸውና ወደ ቢሮ ገቡ። የንጉሱ ገመና በአሽከር ስዩም ጣሰው መንዜው አንደበት እንዲህ እየተገለጸ ነው። የጃንሆይ የመጨረሻ ቀናት የደረሱበት አጋጣሚ ላይ ነው የምንገኘው። ጄኔራል አሰፋ የተባሉት ታማኛቸውም ንጉሠ ነገሥቱ ጦርነት እንዲያውጁ እየመከሯቸው ይገኛል። ለመሆኑ ጦርነቱ ይታወጅ ይሆን? ከዚህ በኋላ ምን ይፈጠራል? ቀጣዩን በ8ኛው ክፍል ትከታተሉታላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።